በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ የምናምን የምታምኑ ሁላችሁ እንኳን ለዚህች ቀን አደረሰን አደረሳችሁ። የዛሬቱ ሐምሌ 7 የአብርሃሙ ሥላሴዎች የሚከብሩባት እግዚኦ ነው። ሥላሴዎቹ ሁሌም ክቡር፣ ሁሌም ቅዱስ፣ ሁሌም ቅዱስ ይሆኑም። ዛሬ በአባታችን በአብርሃም ቤት መገኘታቸውን ከማዕዱም መመገባቸውን ቤቱን መባረካቸውን ኢሳቅን እንደምትወልድ ለሳራ ማብሰራቸውን የምናከብረባት ታላቅ ዕለት ናት። ታላቅ ባለ ቤተ ክርስቲያን ናት። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰ። ዳግመኛም የሊቁ አባ ጊዮርጊስ ዘጋስጫም ልደታቸው ረፍታቸው በዚህቹ በሐምሌ 7 ዕለት ነው። ስለዚህ እኛ ሁሉን የጀመረ ሁሉ አልፋ እና ኦሜጋ ከሁሉ አስቀድሞ የነበረ ሁሉን አሳልፎም የሚኖር እንግዲህ የፍጥረታት ሁሉ ፈጣሪ አዚህ ሁሉ ዓለም ዓለማትም ሁሉ በእጁ ያዘ በእጃቸው ያዙ የቅድስት ሥላሴዎችን ነገር ጅግ ብዙ ከሆነው በጥቂቱ እንዳቀማችን የዕለቷን ዝክር እንማማራለን እንነጋገራለን። ለእኛም ሉል እግዚአብሔር ምስጢሩን አዳማጭ እንደሆነም ሁሉ ያድለን አሜን። ነው ቀኑን ለመዘከር ያህል በቀኑ ከሚነበቡ ምንባበ ቅዳሴ ወይንም ተአምረ መካከል በሰይፈ ሥላሴ ሁላችንም በየቤታችን ባለችን በዚህች መዝገበ ጸሎት ተካቶ የሚገኝ ሰይፈ ሥላሴ ዘወትር ሰይፈ ሥላሴ ጸሎት ላይ የእሁድ ሰይፈ ሥላሴ ተአምር እንዲህ ይላል። ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ከሁላችንም ከሁሉ ሕዝበ ክርስቲያን ጋር ከሁሉ ኢትዮጵያውያን ጋር ለዘላለሙ ይሁንና ቅድስት ሥላሴ ያደረጉት ተአምራት ይህ ነው። እግዚአብሔርን የሚፈራና ቸር ጻድቅ የሆነ ስሙ አብርሃም የተባለ ምድያም በሚባል አገር አንድ ሰው ይኖር ነበረ። የሚስቱም ስም ሳራ ይባላል። ሊህም ቅዱሳን በሥላሴ ሕግ ተጠብቀው ስደተኛውንና እንግዳውን እየተቀበሉ ያስተናግዱ ነበር። እንግዳ ሳይዙ ወይም ሳይኖር የሰናፍጭ ቅንጣት ስንኳ ያህል ምግብ ምን አይቀምሱም ነበር። የበጎ ነገር ጠላት የሆነ ሰይጣንም ይህን በተመለከተ ጊዜ ከጭፍሮቹ አንዱን እንዲህ ሲል ላከው። እንግዶች ሁሉ ወደ አብርሃም ቤት እንዳሄዱ ሄደህ በምድያም ጎዳና ተቀምጠህ ሰውነቱን እውነቱን በሐሰት ለውጠህ ተናገር። እነሆ ደምህ በመሬት ላይ እስኪወረድ ድረስ ራስክን በደንጊያ ፈጥፍጠው አለው። ሰይጣኑም ይህን ትእዛዝ ከተቀበለ በኋላ ወደ ምድያም ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በደንጊያ ገምሶ በጎዳና ዳር ተቀመጠ። በጎዳና የሚያልፉ መንገደኞች ሰዎችም ወደ እርሱ በደረሱ ጊዜ እናንት መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛስ ወደ ደገኛው ወደ አብርሃም ቤት እንሄዳለን አሉት። በውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደሆነ አልሰማችሁምን? እነሆ እንግዳ ከመጥላቱ የተነሳ ደሜ ከመሬት ላይ እንደ ውሃ እስኪፈስ ድረስ የፈነከተኝን ራሴን መጥታችሁ ተመልከቱ። ይልቁንስ
በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያ ቸርና መልካም ሰው የነበረ አብርሃም ምን ነክቶት ክፉ ሰው ሊሆን ቻለ በማለት እርስ በራሳቸው ተወያዩ። ይህንንም ከተባባሉ በኋላ ተመልሰው ወደ አገራቸው ሄዱ። በዚህችም ዕለት አብርሃም ከቤቱ ወጥቶ በጎዳና ንግዳ ፈልጎ ዋጣ። ከዚያም ወደ ቤቱ ተመልሶ ገባና ምንም ምን ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸውና እንደ ቀድሞ ለአንተ ሰዎች ወዴት ትሄዳላችሁ ሲል ጠየቃቸው። እነርሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣኑም መልሶ ወንድሞቼ ሆይ አብርሃም ራሴን ፈንክቶኝ ከመሃል ራሴ የሚወርዶ እንደሚኑ ተመልከቱ አላቸው። እነሆ አሁንም እንደኔ እንዳትሆኑ በሰላም ወደ አገራችሁ ተመለሱ አላቸው። በዚህን ጊዜ እሊያ እንግዶች እርስ በራሳቸው አብርሃም ከሚገድለንስ ወደ አገራችን ብንመለስ ይሻላል ተባባሉ። ዳግመኛም እንደ ልማዱ አብርሃም ወደ ጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ቢጠብቅ ብሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤት ተመልሶ ምንም ምን ሳይቀምስ ተኝቶ አደረ። በሶስተኛውም ዕለት አጋዕዝተ ዓለም ሥላሴ የአብርሃምን የልቡን ቆራጥነትና የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚህ ጊዜ የሰይጣን ምክሩ ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። እሊህ ሥላሴም በንግዳ ደንብ በአብርሃም በቤቱ ደጃፍ ተቀመጡ። አብርሃምም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱን እንዲህ ሲል ነገራት፣ እህቴ ሳራ ሆይ እነሆ የከበሩ አረጋውያን ሶስት እንግዶች መጥተውልናል። እንግዲህ አንቺ ፈጥነሽ እንጀራና ወጡን ጥሩን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይፈን ፍሪዳ አረዳለሁ አላት። ሳራ ምሽቱም እሺ ጌታዬ እንዳልከኝ አደርጋለሁ አለች። ዳግመኛም እርጎን ማሩን እንድታዘጋጅና ለእግራቸው መታጠቢያም ውሃ በመንቸት ታሞቅላቸው ዘንድ አዘዛት። ከዚህም በኋላ ለእያንዳንዳቸው ለየራሳቸው ሶስት ታላላቅ ዳቦ ትጋግር ዘንድ አዘዛት። አብርሃምም ይህን ከተናገረ በኋላ ወይፈኑን አርዶ ስጋውን በየብልቱ አወጣው። ከዚያም የታረደውን የወይፈን ስጋ በትከሻው ተሸክሞ ወደ ቤቱ ይዞ ከገባ በኋላ ለሚስቱ ሰጣትና እኔ እግራቸውን እስካጥብ ድረስ ይህን ስጋ ቅባቱን በዛ አድርገሽ በጨውና በቅመም አጣፍጠሽ ስሪው አላት። እርሷም እሺ በጅ አለችው። አብርሃምም ከቤቱ መድረክ በስተውጭ ሥላሴን ባገኛቸው ቦታ ልብሱን አነጠፈና ጌቶቼ እግራችሁን አጥባችሁ ዘንድ ወደ ወንድማችሁ ቤት ዝለቁ ግቡ አላቸው። ከዚህ በኋላ ተነስተው ወደ ድንኳኑ ወይም አዳራሹ ገቡና ባነጠፈላቸው ምንጣፍ ላይ ተቀመጡ። በዚህ ጊዜ የአብን እግር ማጠብ ጀመረና አብን ካጠበ በኋላ ወልድና መንፈስ ቅዱስም ታጠበው አገኛቸው። ያለመለየት አንድ ናቸውና በዚህ ጊዜ ማዕዱን በገበታ ሰርቶ ወይኑንም በማድጋ ቀድቶ አቀረበላቸውና እስኪ ጠግቡ፣ በሉ፣ ጠጡ። ማዕዱ ከተነሳ በኋላ ለእንግዶቹ እራት የታረደውን ወይፈን በቤቱ በራፍ ፊት ለፊት ከውጭ በኩል ቆሞ አየ። አብርሃምም ይህን ወይፈን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚህ ጊዜ ሥላሴ አብርሃም ሆይ ሰይጣን እንደቀናብህ ጠንቅቀህ እወቅ። እንግዳ በመጣልህ ጊዜ በብሩህ ልቡናና በንቁ ሕሊና ሆነህ ተቀበለው። ነገር ግን እንግዳ ካልመጣ እራትህን በጊዜው ብላ፣ መጠጥህንም ጠጣ እንጂ ጦምህን አትደር አሉት። ይህንንም ተናግረው ሌህ በአምሳልና በህሉና ትክክል የሆኑ ሥላሴ ወደ ሰማይ አረጉ። ይህም ሁሉ የሆነው ሐምሌ ሰባት ዕለት በዋለበት ዕለት በቅድስት ሰንበተ ክርስቲያን በዕለተ እሑድ ነው። የምድያም ሰዎችም ስለዚህ ለምግብ ከተዘጋጀ በኋላ ሥላሴ ስላስነሱት ወይፈን እንዲሁም በሥላሴ ዘንድ በተደረጉት ድንቅ ድንቅ ስራዎች ሁሉ ፈጽመው ተደነቁ። ይቅርታቸውና ሀብተ ረድኤታቸው ወዳጆቻቸው በሕዝበ ክርስቲያን እና በእውነተኞች ኢትዮጵያውያንም ሁሉ ላይ ለዘላለሙ በእውነት ይሁን ይሁን፣ አሜን። የቅድስት ሥላሴዎች ጸጋ በረከታቸው ምሕረታቸው ታምራታቸው ለሁላችን ይሁንልን። እንደው በትናንሾቹ በእኛ ቤቶች በጣሪያችን ስር ይግባልን፣ ቤታችን ያሙቅልን፣ ችግሮቻችንን ያስወግድልን፣ በአንድነት የሰብስበን፣ የታመምነውን ይማረን፣ የተቸገርነውን ይርዳን፣ የደከምነውን ያጽናን።
የቆሸሽነውን ያጸዳን የወደቅነውን ያነሳን የሞቱብንንም ነፍስ ይማረ መንግሥተ ሰማያትን ያግባልን። እንግዲህ እኛንም ያጠነክረን የሚያምር ሞት ለቅዱስ ቁርባን ክብር ለንስሐ ሞት ለሀገራችን ለርስታችንም ያበቃል። የስላሴዎች ፍቅር ያለገባቸውን ልቦች አለስልሶ ፍቅራቸው ይገባቸው ዘንድ ያብራላቸው ይክፈትላቸው። እንግዲህ እኛንም ማድረግ ያለብንን ለማድረግ ዓለምን ለመናቅና ለመረገጥ ቅዱስ ስላሴዎችንም ለመፈለግና በፍቅራቸው ለመስራት ለመጸለይ ጽድቅን ለመፈለግ ለማገኘትም ልባችንን ያደንድኑልን ጭካኔውን ይስጡን ያስጨክኑንና እንግዲህ ቀጥ ባለች በርትዕት መንገዳቸው ይምሩ። አሜን። እንግዲህ በኦሪት ዘፍጥረት አብርሃምም አምላኩን ቅዱስ ስላሴዎችን በመመሪያ ጸድ ስር በቤቱ ፊት ለፊት አገኛቸው ብሎ የጻፈልን ታሪክ ነው። እንዲህ አብራርተው በታምረ በሰይፈ ስላሴ የሁድ ታምር ላይ ጻፉልን። ቅዱስ መጽሐፍት ሁሉ እኛን ለመገሰጽ ለማስተማርና ለመምከር ተጻፉ እንዳሉ በሐዋርያት ሥራ ሁሌ መጽሐፍን ለማንበብ መትጋት ይጠበቅብናል። ይህን ታሪክ እንግዲህ እንደምናውቀው አብርሃም ደጉ የነገዶች አባት ርኅሩህ አብርሃም እንግዳ ሳይመጣ የማይበላው እንግዳ በማብዛቱ እንግዲህ ትሩፋት በመስራቱ ደግነትን በማዘውተሩ ሰይጣን ሁልጊዜም ጸላኤ ሰናያት የሆነ የመልካም ነገር ሁሉ ጸላት ዲያብሎስ ቀንቶበት ርድብን ብሎ ከጭፍሮቹ አንዱ ልኮ ራሱን እየፈነከተ እንዳየሮ እንደሰማ ነው። ወደ አብርሃም ቤት አትሂዱ እርሱ ክፉ ሆኗል እርሱ ክፉ ነው እያለ እንግዶቹን አርቆ በረሃብ ቢያስቸግረው አብርሃም ሰው ስላይመጣ ስላይበላ በረሃብ ቢቸግር ቅዱስ ስላሴዎች አዝነው መጥተው ያደረጉትን ተአምር ነው የሰማ ነው። ከዚህ ብዙ ነገር እንማራለን። አንድም ሰው በነገረን ብቻ ሰው ላይ መፍረድ እንደማይገባ እንማራለን። ምክንያቱም አንዳንድ ጊዜ ዲያብሎስ ሰውን ያስተውና በአንድ ሰው ላይ በጠላትነት ያስነሳናል ማለት ነው። ስለዚህ ነገርን ራሳ እርግጥ ነው ሰምቶ መጠንቀቅ ይበጃል። ለምሳሌ አንድ ነፍሰ ገዳይ እየገደለ ነው እየተባሉ አይ መልካም ሰው ነው ብሎ አንገቱን ለካራ ሰጥቶ መተኛት አይገባም። መጠንቀቅ ጥሩ ነው። መጠንቀቅ ሌላ ነገር ሆኖ ሳለ ግን ሐሜት አሉባልታና ወሬን መለየት አለብን። ራሳችን ማየት አለብን። እንደዚህ አይነት ነገር በአብዛኛው ሳናይ ማመን አይገባም። የሰውን ክፉነት እንግዲህ ሰው ነፍሱ እንዲሁ ስናየው ያስታውቅ የለም። እርግጥና ሰው በጣም ከባድ ፍጥረት ነው። አንዳንድ ጊዜ መልካም መስሎ ክፉ ክፉ መስሎ መልካም ሊኖር ይችላል። ነገር ግን ሰው በነገረን ብቻ ሰው ላይ መፍረድ እንደማይገባ እንማራለን። እንግዲህ እንደ ሁልጊዜውም ሁሉ ምንም ዲያብሎስ ቢተጋና ወጥመድ ቢያበዛም ስላሴዎች እንደሚቀጠቅጡት ወደ ገሃነመ እሳት እንደሚጥሉትም የሚመሰክርልን ታሪክ ነው። ሌላ እንግዲህ ኦሪት ዘፍጥረትን ማያነብ መቼስ ክርስቲያን ምን ወንጌልን ብቻውን ቢሰበክ እንዴት ነው ጣዕሙ ይቀንስበታል? መጀመሪያ ከኦሪት መጀመር ይገባል። ከኦሪት ጀምሮ እስከ ራእይ ማንበብ ይገባል ፈጽሞ ለክርስቲያን። ምክንያቱም እንዴት ተፈጠረን ሳይንስ የሚያብራራውን ወይም ዕለት ዕለት የሚነግሩንን ትርክትና ፊልም ከመቀበል ዝም ብሎ ከኦሪት ዘፍጥረት አንስቶ የሚያነብ መርምሮ ብዙ ነገር ያውቃል፣ ብዙ ነገር ይታደላል፣ ይደነቃል ማለት ነው እና ከአብርሃም ታሪክ በጣም ብዙ ነገር ነው የምንማረው። ምናልባትም ከእመቤታችን ከቅድስት ድንግል ማርያም ቀጥሎ ያለ ጻድቅ ሰው ቢኖር አብርሃም ነው። በመብርሃን እንግዲህ አብ ለአጽምኦ መንፈስ ቅዱስ ለአንጽሆ ወልድ በተለየ ፈቃዱ ለለቢሰ ስጋ ለስጋዊ እንዳደሩባት ሁሉ ቅድስት ስላሴዎች በአብርሃም ድንኳን እንደዚሁ ወደው ፈቅደው አብ አጽንቶት አይዞ ብላ ሰይጣን እንደተነሳ በወቅ ብሎ ሊመክረው ወልድ የይስሐቅን መወለድ ሊያበስረው መንፈስ ቅዱስም ስለሚወዱት ስላሴዎች በቤቱ አድሯል። እንግዲህ የአብርሃምና የስላሴዎች ፍቅር ምን ያህል ነው የሚለውን መግለጽ አይቻለኝም። አብርሃም ንጹሕ ልቡና ፍጹም በእግዚአብሔር ፍቅር የተረታ ከመሆኑ የተነሳ የጣዖት ሰሪ ልጅ ነበረ። በመሰረቱ የአብርሃምን ታሪክ እንደሚነግረን አባቱ ጣዖታትን እየሰራ ለሽያጭ ያቀረበ ዘንድ አብርሃምን በሚልከው ጊዜ አስቀድሞ ከምድያም ሀገር ሰዎች አብርሃም በምን ተለየ? እነዚህ አፍ አላቸው አይናገሩም፣ ዓይን እያላቸው የማያዩ ጆሮ አላቸው ግን የማይሰሙ እንዴት አምላክ ተብሎ ይሰገድላቸዋል? እንዴት ነው ሰው ለእነዚህ የሚሰግደው የሚያመልካቸው ብሎ ተናደደ። ወደ እና ሲሸጣቸው ራሱ ማለት ነው ስንት ነው ብሎ አንድ ሰው ሊገዛው ሲል ጣዖቱን ከአብርሃም ይህን ዓይን እያለው የማያይ ጆሮ እያለው የማይሰማ ይህንንም ብትነግረው የማይደርስልን ጣዖት ይህንን የእንጨት ስራ ይህንን የሰው እጅ የቀረጸውን
እንዴ አምላኬ ነው ብለህ ካመንክ ገዛኝ ይባል። እንደዚህ ያለ የራሱን ጣውታት ስለሚያራከሳቸው ሰው አልገዛ ይያለ እየረከሰ እየከሰረ መጣ። በዚህ አባቱ ይናደድበት ነበር። ጭራሽ አንድ ቀን ወደ ቤቱ አልሸጥ ያለውን ጣውት ይዞ ሲመለስ ብድግ አረገና ከመሬት ያጋጫው። አንዱ ራሽ ቀንጦ ወር ሰደባቸው። እናንተ አትዩ መውራኖች ናችሁ። አይናላችሁ ግን አባቴ ይቀርጻላችሁ። ጆሮ አላችሁ ግን አትሰሙኝም። አፋላችሁ ግን አትናገሩ። እናንተ ስለምን አምላክ ናችሁ ብያምናችኋለሁ ይያለ በደበደባቸው በሰደባቸው ግዜ እኔ ተላገጥኩባችሁ አላገጥኩባችሁ ምን ታመጣላችሁ ይያለ አምላክን ስላወቀ ልቡ ነው ስለፈለገ ጣውታትን በተሳደበ ግዜ እንግዲህ ኃይል በርሱ ላደረ ወደቀ አብርሃም ቀና ባለ ግዜ ስላሴዎች ተገለጹለት። ያኔ ነው ለመጀመሪያ ጊዜ የተገለጹለት ስላሴዎች ጣውታቱን በሰደበና በረጋገጠ ግዜ ያባተን ቤት ለቀ ወደ እኔ ለማሳይ ምድሩጣ እኔ ቃል ኪዳን እኔ ምድር ሰጣለሁ ላንተና ለዘር ምድርን አወርሳለሁ ብሎ ቃል ኪዳን ገባለት እግዚአብሔር። የቃል ኪዳኒቱ ምድር ታሪክ የሚጀምር ከዚያ ነው። እግጥ ነው ለአዳም ያዳም ቃል ኪዳኑ ገነት መመለስ ነው ገነት። ከዚያ በፊት የኖህ ቃል ኪዳን ሌላ ነው። የኖህ ቃል ኪዳን ዳግመኛ የሰው ልጅ ላያጠፋ ነው። ሁሉም ከኢትዮጵያ ጋር የሚያገናኛቸው ነገር አለ። እንዴ ኪዳናት እንዴ ኪዳናት ሰባቱ ኪዳናት ብላ ቤተ ክርስቲያናችን የምታስተምራቸው ኪዳናት ናቸው። ኋላ እንመጣባቸዋለን። ግን የአብርሃምን ኪዳን ለብቻው ስናየው አንድም የቃል ኪዳኒቱ ምድር አሳያለሁ እኔ ለማሳይ ምድር ሂዳል ወዴት ነው የሚሄደው ምን ይሄ ነው የሚሄደው ማናለኝ እንዴት አምናለሁ አንተ ማነ ምንም ያለው ነገር የለም። አብርሃም አመነ። አምላኩን ነበር የፈለገው። አምላኩን ታየው አመነው። አምላክ ሲገለጥለት ቀጥ ብሎ የአባቱን ምድር ትቶ ወጣ። እግዚአብሔር አምላክ ወደ አሳየው ምድር ከባድ አድካሚ ጉዞ ነው የተጓዘው። ግን ተስፋ አልቆረጠም። ስለዚህ ቃል ኪዳን ምድር አገባው ማለት ነው። እግዚአብሔር አምላክ ስንት መከራ አይቶ ስንት መከራ አይቶ ሚስቱን ሳራ እህቴ ነች ብሎ ራሱ ሊቀማ ለሚስቱ ብሎ እሱን ሊገልጡት ሲሉ እህቴ ነች ብሎ ያገዥ እሷን ይዞ ሊያድር ሲል እግዚአብሔር ሁሌም በአብርሃም ሕይወት ግን ጣልቃ እየገባ እያዳነው እየመረው ቃል ኪዳኒቱን ምድር አወረሰው። የውሃ ጉድጓድ ቆፍሮ በምድረ በዳ እንደዛ ስንት በቃ ስንት የአብርሃም ታምር የአብርሃም ታሪክ የሚያለቅ አይደለም። ኋላ ሚስቱ አልወልድ ብትለው ደግሞ ከአጋር ወልዷል። እንግዲህ እስማኤል ግን ኖ በምድር ላይ የምድርን አሸዋ መቁጠር የሚቻለው ቢኖር ያንተን ዘር ይቁጠረው ብሎ ቃል ኪዳን ገብቶለት ነበር። አብርሃም 99 ዓመቱ ድረስ ይህ ቃል ኪዳን ሆኖ እንደሚሆን ፈጽሞ አልተጠራጠረም። ያምን ነበር ሚስቱ በ96 ዓመቱ እንግዲህ ድሮ ገና ወጣት እያለች እኔ አልወልድም ስለዚህ ውለድ ከምትወልዱ ብላ ከአጋር እንዲወልድ አድርጓለች። ግን በልቧ የሆነ ነገር ትጠረጥራለች። እና በዚህ ቀን በቤታቸው በገቡላቸው ጊዜ ስላሴዎች በማዕድም እንደሚበሉ እንግዲህ ዓለማትን የፈጠሩን ስላሴዎች በቤት ማስተናገድ ምንኛ መታደል ነው። እግራቸውን ማጠብ ምንኛ መታደል ነው። ሆነ ብሎ እንደ ሰው ስለተገለጹለት ማለት ነው የራሳቸው አካል ገጽ ስላላቸው እና ትወልጃለሽ ይስሐቅን ባሏት ጊዜ ሳቀች ሳራ። ምክንያቱም የልቧ ደስታ ነው፣ የልቧ ፍላጎት ነው፣ እድሜ ልኳን የፈለገችው ነው። ግን በ96 ዓመቷ ትወልጃለሽ የሚል ቃል እሰማለሁ ብላ አልጠበቀችም። እና ወንድ ልጅ ትወልጃለሽ ሲሏት ሳቀች። ይስሐቅ ተባለ ስሙ። በቃ ሳቅን አምጥቶላቸዋልና እና ይሄ ነው አንደኛው ኖ የምድርን አሸዋ መቁጠር የሚቻለው ቢኖር ዘርህን ይቁጠረው ብሎ ዘርህን እንደ ምድር አሸዋ አበዛዋለሁ ብሎ እግዚአብሔር ለአብርሃም ቃል ኪዳን ገብቶለታል። የማሳየህ ምድር የቃል ኪዳኒቱ ምድር ሳትወርስ ሳታያትሞትም ብሎ እግዚአብሔር ለአብርሃም አብ ነው አብ ለአብርሃም ይህን ሁሉ ቃል ኪዳን የሚያወቅ ለእርሱ ካለው ፍቅር የተነሳ ነው። እና ስምህም አብርሃም ሳይሆን አብርሃም ይባል የነገዶች ሁሉ አባት ትሆናለህና ብሎ 12ቱ ነገደ እስራኤልም በእስራኤል በሚባል በያዕቆብ በኩል በልጅ ልጁ ከእርሱ እንደሚወለዱ ነግሮታል አስቀድሞ። አብርሃም ብሎ ስሙ ሰይሞታል። የነገዶች አባት የሁሉ አባት ማለት ነው። የዕብራውያን አባት አብርሃም እንግዲህ በከብትም በምድራዊ ሀብትም በነፍስም በሰማያዊ ሀብትም ባርኮታል። አብርሃም የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሎም ዘፍጥረት 28 ላይ ቃል ኪዳን ገብቶለታል ነው። እና አብርሃም ቃል ኪዳኑ አያልቅም ብዙ ነው። ከአብርሃም ታሪክ የምንማረው ትህትና ነው እንዳለ። አሁን ከሎጥ ጋራ የሚጋጩ ቢሆኑ ጊዜ በከብት በግጦሽ በምን አሁን እንደምናውቀው ሰው የሚጋጭበት የድንበር ጥያቄ ያን እነሱን አላጋጫቸውም። ወንድም ይሁን በቃ በሰላም እንካፈል ነው ሎጥም መጥቶ ያለው። እና
አንተ ወደዚህ እኔም ወደዚህ እንሂድ ተባብረው ወደ ግራና ወደ ቀኝ ሄዶ ነው የተካፈሉት እንጂ አልተጋደሉም። ቦን አስቀድሞ በወንድማማች መካከል ጠብ እንዳይኖር ብለው ቦታን ሲካፈሉ ራሱ ወደ ግራና ወደ ቀኝ በሚሄዱ እጅግ የሰላም ሰው ነው አብርሃም። እጅግ የሰላም ሽማግሌ አብርሃም ሁላችን ልናውቀው የሚገባ እንግዲህ ስላሴ ውስጥ ከመውለዳቸው የተነሳ በቤቱ የተመገቡለት ትልቅ አባት ነው፣ የነገሎች አባት አብርሃም። ከዚህ ፍቅሩ በፍትሐ ነገሥት እንግዳን በፊታችሁን አፍክታችሁ ደስ ብሏችሁ እንግዳን ተቀበሉ ብሎ ለክርስቲያን የተደነገገው አንድም በዚህ ምክንያት አንድም በወንድሙም በሎጥ ምናየው እንግዳን ለመቀበል ዘወትር አትስልጩ የተጋችሁም ደስ ይበላችሁ እንግዳን ስታገኙ ደስ ብሏችሁ ተቀበሉ። ሰውን የተቀበሉ መስሏቸው መላእክትን የተቀበሉ አሉና ነው የምትሎጥ ፍትሐ ነገሥታችን። ምክንያቱም ሎጥ ሰዎች መስለውት እንግዶችን ተቀበለ ያኔ በሰዶምና በጎሞራ ጊዜ። ለካ እንደ ሰዎች መስለው በቤት የመጡ መላእክት ናቸው። ኋላ የአገሩ ሰዎች ክፎች ሰዎች መጥተው በቤት የገቡትን እንግዶች አስወጣለን ብለው እንደ በቃ ሊያፈርዱ ለዘው ብለው የመጡት አጥሩን አፈራርሰው ገብተው በሩን ሊያፈራርሱ ቢሉ እነዚህን እንግዶች በቤቴ ጥላ ያስጠለልኩትን እንግዶች እንደ ኢትዮጵያዊ ናቸው እንግዲህ እና አብርሃም የአብርሃም ዘር እንደምታውቁት በቤቴ ያስጠለልኩትን እንግዶች አልሰጣችሁም ነው ወንድማያቁ ልጃገረዶች ሴቶች ልጆች አሉኝ እንደፈለጋቸው አርጓቸው ብሎ ልጁን ቢሰጣቸው አንፈልግም አሉ። እዚህ የገቡት እንግዶች ቆንጆች ናቸው ግብረ ሰዶም ካልፈጸምንባቸው እኮ ነው ብሎ ቤቱን ሊሰባብሩ ሲሉ ወጡ። ሲወጡ ለካ መላእክት ናቸው አሳወሯቸው። እነዚያ ሰዎች እርስ በርሳቸው እየተምታቱ እዛው ጋር ቆዩ። እቺ ከተማ ፈጽሞ እግዚአብሔር ያጠፋታልና አንተና ዘረ ቤተሰቦችን ይዘህ እናውጣ ብለው ሎጥን ይዘው ታዳምት ማለት ነው መላእክት። በምንድን ነው ሊድን የቻሉ ሎጥና ቤተሰቡ? እንግዳን በመቀበሉ ከጥፋት ዳነ። እርግጥ ነው እንግዳንም ሊቀበል የቻለው ቀድሞ ባለው ጽድቅ ንጽህና ነው። ቢሆንም ግን እንግዳን በመቀበሉ ህይወቱ ዳነ እንጂ ቀድሞ የአብርሃም ወንድም ነው ቀድሞ ጥሩ ሰው ነው ብሎ ሲመጣ እነዛን መላእክት ሳይ እኔ ዛሬ ሰው አለቃ አላስተናግድም ደክሞኛል የሚበላልኝም ብሎ ሊያን መላእክት ቢያባራቸው ኖሮ ማን ያድነው ነበር? ስለዚህ አንዳንድ ጊዜ ሰው መስሎን መላእክት ልንቀበል እንችላለን። እና አሁን ረባለ ረፍታቸውን ያከበርናቸው ብርሃን ዓለም ቅዱስ ጳውሎስ፣ ሊቀ ሐዋርያት ቅዱስ ጴጥሮስ ሐዋርያትን አጠቃላይ አርድእትን ሰማዕታትን እኒ ህይወታቸው እንዴት ነበር የሚኖሩት? እንግዳ ብሎ ነገር የለም በእነሱ ዘንድ ሁሉም እንደውም ገንዘባቸው እንዳለ የኔ ማለት የሱ ነው የሱ ማለት አንድነት ነው። በቃ በአንድ ቤት ይኖራሉ፣ ያገኙት ቤት ይሰበሰባሉ። ሲሄዱ ምንም አይዙም፣ ሀብት ንብረት የላቸውም የራሳቸው። ማንኛውም ቤት ሰው ተቀብሏቸው ያበላቸዋል። ምክንያቱም ምን አለ እግዚአብሔር ወልድ በቃሉ ነገራቸው፣ እናንተን ከእነዚህ ከትናንሾቹ ለአንዱ ያደረጋችሁትን ለእኔ ያደረጋችሁ፣ ከእነዚህ የታረዙትን ስታለብሱ እኔን አለበሳችሁ፣ እነዚህ የተጠሙትን ስታጠጡ እኔን አጠጣችሁ፣ የተቸገሩትን ስትረዱ እኔን ረዳችሁ ብሎ ይላል። እንደዛ ሁሉ እንግዳንም መቀበል እንግዲህ ቤተ እግዚአብሔር ነው የሚል አባባል ያለው በሀገራችን። ለዚህ ነው ቤተ እግዚአብሔር ነው፣ ሰው ደግሞ እግዚአብሔር አምሳል ነው። ስለዚህ የእኔ ቤት ያንተ ቤት፣ ያንተ ቤት የእኔ ቤት፣ እንግዳ ሰው ሲመጣ ደስ ብሎን እግሩን አጥበን እንደ ድሮ አባቶቻችን ያለንን አቅርበን ንጩን አለስልሰን ተቀብለን ልንመገበው ልናስተናግደው ይገባል። ግዴታ ስላሴዎችን ይመጡልናል ብለን ይመጡልናል። እንዲህ ካረግን በጎ መግባር ነው እና በረከት ይኖረናል። ግን በቃ እግዚአብሔርን ቃሉን በማክበር ሐዋርያት ምን አላቸው? እንግዲህ ሰላም ለዚህ ቤት ይሁን በሉ፣ ወደ ሀገር በገባችሁ ጊዜ፣ ወደ አንድ ቤት በተጠጋችሁ ጊዜ ሰላም ለዚህ ቤት በሉ። አሜን ቢሉ ሰላማችሁ እንዲወስዱ ይሰዱ፣ ሰላማችሁን ግን ባይቀበሉ ሰላማችሁ ይመለስላችኋል። ባይቀበሏችሁ እዛች ከተማ ውስጥ ስትወጡ የእግራችሁን ትቢያ አራግፋችሁባት ውጡ። እውነት እውነት እላችኋለሁ በፍርድ ቀን ሰዶምና ገሞራ በቀለላቸው ከዚያች ከተማ ይልቅ ይላል። ወዮላት ለዚያች ከተማ፣ እንግዳን አልቀበልም ላለች ከተማ ወዮላት። ጌታችን በወንጌሉ ይህን አስጠንቅቆናል አስተምሮናል። እና ወደ አብርሃም ስንመልሰው ነገሩን አብርሃምን አብ ከመውደዱ የተነሳ አብርሃም ብሎ ስሙን ቀየረለት። ወደ ማሳይ ምድር ውጣ ብሎ የቃል ኪዳኒቱን ምድር መራው። ብዙ ነገር አደረገለት አብ። ወልድም እንዲሁ አብርሃምን ከመውደዱ የተነሳ አብርሃምም ወልድን ከመውደዱ የተነሳ ጥምቀትን ስጋው ቢሆን ላይ አጥብቆ የመኝ ነበረና አይ ቀኔንስ አታያትም ባይሆን ምሳሌ ያለ አሳያለና ዮርዳኖስን በተሻገረ ጊዜ አብርሃም የጥምቀትን ምሳሌ አሳየው ማለት ነው። ዮርዳኖስን ተሻግሮ እሱ አብርሃም የጥምቃን ዮርዳኖስ የዮርዳኖስ አምሳልም ሆነው ዮርዳኖስን በተሻገረ ጊዜ ምስጢረ ጥምቀትን ገለጸለትና እግዚአብሔር። ከዚያም በዚያ አላበቃም። ኢትዮጵያዊ መልከ ጼዴቅ ኢየሩሳሌም ሄዶ የአዳምን አጥንት እንደ ታቦት እያጠነ ይኖር ነበርና
ኢትዮጵያ መልከጼ ዴቅ ካህኑ በከመሲመቱ ለመልከጼ ዴቅ ነው ጌታችን ራሱ እንደምናውቀው እና ዘመኑ የማይቆጠር ክህነቱ የማያልፍ ዘሩ የማይቆጠር የመልከጼ ዴቅ አብርሃምን በተገና ይህ ብሎ በታምረ ሌላ ታምር ላይ ይህን ተጽፎ እናገኘዋለን። ጸጉሩ በጸጉሩ የሆነ ሰው የጫካ መናኝ መነኩሴ አለ ብሎ መንፈስ ቅዱስ መራውና ሄዶ መልከጼ ዴቅን ቢያገኙ መልከጼ ዴቅ ከንሱ ምብስትና ከንሱ ወይ አኮቴተ ቁርባን ሰርቶ ዛሬ አድዋ ብለው ቀድሰው አባቶቻችን ካህናት ወንድሞቻችን ዲያቆናት በመቅደስ በስርዓተ ቅዳሴ ቅዱስ ስጋውን ክቡር ደሙን እንዲያቀብሉ መልከጼ ዴቅ መንፈስ ቅዱስ ገልጾለት ስለ ወልድ ፍቅር ስለ መንፈስ ቅዱስ ፍቅር ለአብርሃም ለአባታችን አብርሃም አቆረበው ቀድሶ ማለት ነው። አብርሃም ጌታችን ከመወለዱ ከአራት ሺህ ዘመን በፊት ስጋው ደሙን የተቀበለ ሰው ይህን ያለው ስላሴ ብቻ አብርሃም ነው የሚሉት። አብርሃም ደግ ሰው ነው። የአብርሃምን ደግነት እንደዚህም ዘርዝረን አንጨርሰው። በእኛ እንግዲህ ትዳር ስንጋባ ብቻ የአብርሃም የሳራ ያደግልን እንባባላለን። መልካም ግን የአብርሃምና የሳራ ትዳር ምን ማለት ነው? አብርሃምና ሳራ እንዳየናቸው እንግዳ አካል መጣ የማይበሉ ናቸው። ሲጠራት ራሱ እህቴ ሆይ እስኪ ጥሩ ምንቸት ስሪላቸው እህቴ ሆይ ነው የሚላት ሚስቱ። አንድም እንዳለም ከዚህ ቀድሞ ሚስቱ ነች ብሎ እንዳይገልቡት ፈርቶ እህቴ ነች ስላለ ነው። አንድም በፍጹም ፍቅር በፍጹም ክብር እንደ እህቱ ስለሚያስተናግዳት ነው እንደ እህቱ ስለሚንከባከባት ነው። እሷም ወንድም ነው የተባለች በፍጹም ፍቅር በፍጹም ታዛዥነት ታገለግሏለች። የአብርሃምና የሳራ ፍቅር እጅግ ከባድ ነው። የአብርሃምና የሳራ ትዳር ማለት እኛ የምናውቀው ስጋዊ ትዳር ብቻ አይደለም። በፍጹም ቅንነት በፍጹም ፍቅር በፍጹም ክብር መገዛዛት፣ እርስ በርስ መፈቃገድ፣ እርሷ ከእርሱ ቀድሞ የእርሱን ፍላጎት የእርሱን ደግነት የእርሱን መልካም ተመኝታ እኔ በቃ መሀኔ መካኔ ሊወልድ አልችልም እንሄደውልን እርሱ ደግሞ ረግ እግዚአብሔር ከሰጠኝ ከአንቺ ሚስቴ ሌላ ሌላ አላውቅም። በቃ ሁሌ ያላቸውን መግደርደር ሁሌ ያላቸውን ፍቅር ስናይ ሌላ ነገር ነው ሌላ ነገር ነው። የአብርሃምና የሳራ ትዳር በጣም ፍጹም ምጡቅ ፍጹም ሌላ ነገር ሌላ ኔክስት ሌቭል የምንለው አለ ሌላ አይነት አለም ነው። ከእነርሱ ብዙ ነው ልንማር የሚገባው። እና እንዲህ ይህን ያህል የታደሉ በምን ምክንያት ነው? ምንድን ከዘር ነው። አሁን የአብርሃም ዘር ካየ ነው የሰው ልጆች እንግዲህ ጻድቃንና በጎችን ስንፈልግ እኔ የዘርን ነገር እግዚአብሔር ዘረኛ አይደለም። እርሱ ግርግጥ ነው እሱ ዘረኛ አይደለም፣ ሁሉን እርሱ ሰርቷል። ግን ዘር ከዘር ይለያያል። ምክንያቱም አሁን የአቤል ዘር አቤልስ ሞተ እግዚአብሔር እንግዲህ በእርሱም በረከቱ እና ጸጋውን ያካፍለን እንጂ የመጀመሪያው ሰማዕት ነው ጻድቅ ነው። አቤልን እንትሆና የሴት ዘር የአቤል ምትኮ ነው የተወለደው። የሴት ዘር እና የቃየል ዘር አንድ አይነት አይደለም። የቃየል ልጆች ከወደቁት ሰይጣናት ጋር ተምሮ ተማምሮ ቅንድብ መቀለብ፣ እኩል መኳል፣ በንሶ ስላ ማቅናት፣ ድግምት፣ ጦር በጦር ሰብቆ ወንድሙን መውጋት፣ እዚህ ጋር ይህን ብልት ብትመተው እንዲሞታል፣ ይህን ብትመተው ሽበናል እያለ ሰይጣን ብዙ ክፉ አስተምሯቸዋል የቃየል ልጆች። የሴትን ልጆችን እግዚአብሔር ባርኳቸዋል፣ ጠብቋቸዋል። ከሰው ርቀን ንጽ ጠብቀን እንኖራለን ብሎ በጾም በጸሎት እንደነ ሄኖክ ኖሯል። የሴት ልጆች ማናቸው? መጽሐፍ ቅዱስን ታምራትም ጻድቃንም በጎ ስራም ሁሉ የዚህ የሴት ዘር ነው ማለት ነው። ስናይ አዳም ሴትን ወለደ፣ ሴት ሄኖስን ወለደ፣ ሄኖስ ቃይናንን ወለደ፣ ቃይናን መላሌልን ወለደ፣ መላሌልም ያሬድን ወለደ፣ ያሬድም ሄኖክን ወለደ፣ ሄኖክም ማቱሳላም ወለደ፣ ማቱሳላም ላሜን ወለደ፣ ላሜም ኖህን ወለደ እያለ የመጣ ይህ የጻድቃን ዘር በበኩር በበኩር ቃል ኪዳን እየተካባበሉ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም አንዳች አልነበረባትም ብሎ አሁን የምናውቀው መጽሐፍ ቅዱስ ለልጁ ይነግሯል ማለት ነው አዳም። ከዛ እንዲህ አትብላ ያለኝን በልተን እንዲሆነ እኔና እናቴዋ እንዲሆነ አቤልን ቃየል ገደለው። የምናውቀውን የዛሬ መጽሐፍ ቅዱስ ለወንድ ልጁ ለበኩር ልጁ ነግሮ ያወርሰዋል ማለት ነው። ከበረከት ጋር ባርኮ መርቆ እንዲያ እያሉ እስከ ኖህ ወረዱልህ በጽድቅ። ከኖህም በኋላ ቀጠለ የኖህ ልጆች ሴም። ሌላ ጊዜ እንመጣበታለን። በጣም ሰፊ አርዕስት ነው። ሴም፣ ካምና ያፌት ተወለዱ የኖህ ሶስት ልጆች። ምድርን ተካፈሉ አይደል? እስከዛ ድረስ አንድ ቋንቋ ነበር፣ በምድር ግዕዝ ነበር የሚናገሩት። እና ብዙ ምስጢር አሁንም ስለ ኢትዮጵያ ነው ይህን ምስጢር። ሌላ ጊዜ እንመጣበታለን እንዳሉ ዛሬ ለማፍጠንና አብርሃም ጋር ለመድረስ ብቻ። ከዚህ በኋላ ምን ተፈጠረ? የኖህ ሴም፣ ካም፣ ያፌት ምድርን ተካፈሉ። በዚህ ባቢሎን ግንብን ሰሩ፣ ቋንቋቸውን ከፋፈለባቸው አይደል? እና ሴምም ተቀመጠ ይላል። አሁን የሴምን ነገድ ነው ይዘን የምንወርደው። ዓለም ላይ
ምንነው ህንጻ ቤተ ክርስቲያን ምንነው ቤተ መንግስቱ ለማና ያሳር ጥበብ ነው የሲም ነገር ነው የሲም ነገሮች ናቸው ቤተ ክርስቲያንም የሚሰሩ እምነትም ያላቸው እቺንም አብዛኞቹ የሲም ነገሮች ናቸው ኩሽና ቤትን እንመጣባቸዋለን ረጅም ታሪክ ነው እንዳልነውና እዚህ ጋራ ሲምም ተቀመጠ በኦሪት ዘፍጥረት ምዕራፍ 11 ላይ ቁጥር 10 ላይ የሲምም ትውልድ ነው ሲም የመቶ ዓመት ልጅ ነበር አርፋክስድንም ወለደ ከጥፋቱ በኋላ በሁለት ዓመት ይለንና ሲምም ተቀመጠ አርፋክስድን ከወለደ በኋላ 500 ዓመት ወንዶችንም ሴቶችንም ልጆች ወለደ አርፋክስድም 35 ዓመት ተቀመጠ ሳላሂንም ወለደ አርፋክስድም ተቀመጠ ሳላሂንም ከወለደ በኋላ 403 ዓመት ወንዶችንም ሴቶችንም ልጆች ወለደ ሳላሂም 30 ዓመት ተቀመጠ ኤቤርንም ወለደ ሳላሂም ተቀመጠ ኤቤርን ከወለደ በኋላ 403 ዓመት ወንዶችንም ሴቶችንም ልጆች ወለደ ኤቤርም 34 ዓመት ተቀመጠ ፋሌግንም ወለደ ኤቤርም ተቀመጠ ፋሌግን ከወለደ በኋላ 430 ዓመት ወንዶችንም ሴቶችንም ልጆች ወለደ ፋሌግም 30 ዓመት ተቀመጠ ራግውንም ወለደ ፋሌግም ተቀመጠ ራግውን ከወለደ በኋላ 209 ዓመት ወንዶችንም ሴቶችንም ልጆች ወለደ ራ እያለን ይመጣ ይመጣና ናሆርም 29 ዓመት ተቀመጠ ታራንም ወለደ ናሆርም ተቀመጠ ታራን ከወለደ በኋላ 119 ዓመት ወንዶችንም ሴቶችንም ልጆች ወለደ ታራም 70 ዓመት ተቀመጠ አብራምንም ወለደ ናሆርንም ሐራንንም ይህም ነው የታራ ትውልድ ታራ አብራምን ወለደ ናሆርንም ሐራንንም ሐራንም ሎጥን ወለደ ሐራንም ሞተ ከአባቱ ከታራ በፊት በተወለደበት ምድር በኡር በከነዳውያን አገር አብራምና ናሆርም ምሽቶች አገቡ የአብራም ምሽት ስሟ ሳራይ ነው የናሆርም የምሽቱ ስም ሚልካ የሐራን ልጅ የሚልካ አባት የዩስካም አባት ሚልካ የሐራን ልጅ የሚልካ አባት የዩስካም አባት ሐራን ነው ማለት ነው ሳራይም መካን ነበረች ልጅም አልነበራትም ታራም አብራምን ልጅን ወስዶ ሎጥንም የሐራንን ልጅ የልጁን ልጅ ሳራይንም ዋረሳውን የልጁን የአብራምን ምሽት ከርሳቸውም ጋራ ከከልዳያን አገር ወጡ ወደ ከናን ምድር ሊሄዱ ወደ ካራንም መጡ ከዚያም ተቀመጡ የታራን እድሜ 205 ዓመት ነው ታራም በካራን ሞተ ይላል ኦሪት ዘፍጥረት ምዕራፍ 12 እግዚአብሔርም አብራምን አለው ከአገርህ ውጣ ከዘመዶችህም ከአባትህም ቤት ቅድም ያለው ማለት ነው ጣዖቶቹን በሰባበራቸው ጊዜ እሱ እናነባለን አንድ ጊዜ ይችንን ጨርስና እግዚአብሔርም አብርሃምን አለው ከአገርህ ውጣ ከዘመዶችህም ከአባትህም ቤት እኔ ወደማሳይህ ምድር ለታላቅም ሕዝብ አደረግሃለሁ እባርክህም አለው ስምህንም አከብረዋለሁ ለበረከትም ትሆናለህ የሚባርኩህንም እባርካለሁ የሚረግሙህንም እረግማለሁ በአንተም ይባረካሉ የምድር ነገዶች ሁሉ ከዚህ ዘር ከአብርሃም ነገድ ከአብርሃም ወገብ የሌዊ ዘር ይወጣል ባለን መቤታችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ዘር ነውና በአንተም ይባረካሉ የምድር ነገዶች ሁሉ አብርሃምም ወጣ እግዚአብሔርን ዳለው ሎጥም ከርሱ ጋር ሄደ አብርሃምም የ75 ዓመት ልጅ ነበረ ከካራን በወጣ ጊዜ አብርሃምም መሳራይን ምሽቱን ወሰደ ሎጥንም የወንድሙን ልጅ የነበራቸውንም ከብት ሁሉ በካራንም የገዙትን ሰዎች ሁሉ ወደ ከናንም ምድር ይሄዱ ዘንድ ወጡ ወደ ከናንም ምድር መጡ አብርሃምም በምድር አለፈ እስከ ሴኬም ስፍራ እስከ ሞሬ ማጸድ ድረስ የከናንም ወገን የዚያን ጊዜ በምድር ነበሩ እግዚአብሔርም ለአብርሃም ተገለጠለት አለው ይህችን ምድር ለዘርህ ሰጣለሁ ከዚያም ለተገለጠለት ለእግዚአብሔር መሰዊያ ሰራ ምናለ የሴም ልጆች ይኸው መሰዊያ ሲሰሩ እናገኛቸዋለን አሁንም ከአብርሃም ጀምሮ ቤተ መቅደስ መስራት የእነርሱ ስጦታቸው ደግሞም ከዚያ ወደ ተራራ ወጣ በቤቴል ምስራቅ ወዳለው ከዚያም ድንኳኑን ተከለ በቤቴል ምዕራብ በአይም ምስራቅ ከዚያም ለእግዚአብሔር መሰዊያ ሰራ በእግዚአብሔር ስምም ጸራ አብርሃምም ከዚያ ወጣ ይሄድም ወደ አዜብ ይሄድ ነበረ በምድርም ራብ ሆነ አብርሃምም ወደ ምስር ወረደ ከዚያ ንግድነት ይቀመጥ ዘንድ ራብ በምድር ጸንቶ ነበረ እና ወደ ምስርም ለመግባት በቀረበ ጊዜ ሳራይን ምሽቱን አላት እነሆ እኔ አውቃለሁ አንቺ ውብ ሴት እንደሆንሽ የምስር ሰዎች ያዩሽ እንደሆነ ምሽቱ ናት ይላሉና እኔንም ይገድሉኛል አንቺንም በሕይወትሽ ይተውሻል አሁንም እለምንሻለሁ እቴን እንደሆንሽ ንገሪ መልካም ይሆንብኝ ዘንድ በምክንያት ነፍሴም ስለ አንቺ ትድን ዘንድ አብርሃምም ወደ ምስር በገባ ጊዜ የምስር ሰዎች ሴቲቱን አዩ እጅግ መልካም እንደሆነች የፈርዖንም አለቆች አዩአት በፈርዖንም ቤት አመሰገኗት ሴቲቱም ወደ ፈርዖን ቤት ገባች ለአብርሃምም መልካም አደረገለት ስለ እርሷ በጎችም ላሞችም ነበሩት አህዮችም ወንዶችም ሴቶችም ባሮች ግመልም እግዚአብሔርም ፈርዖንን በታላቅ መቅሰፍት መታው የቤቱንም ሰዎች ስለ ሳራይ ስለ አብርሃም ምሽት ፈርዖንም አብርሃምን ጸራ አለው ምን ነው ይህን አደረግህብኝ ለምን አልነገርህኝ ምሽት እንደሆነች ለምን እህቴ ናት እኔም ምሽት አደርጋት ዘንድ ወደድሁ አሁንም እንሆሃት ምሽት ይዘሃት ሂድ ፈርዖንም ሰዎቹን ስለ አብርሃም አዘዘ እርሱንም ምሽቱንም ሸኟቸው ከብቱንም ሁሉ
እንግዲህ አሁን አንበበን አንጨርሰው ሰፊ ነው እና አብርሃምን ባጭሩ ለመናገር ያህል እግዚአብሔር አትፍራ አብርሃም ወይ እኔ ላንተ ጋሻ ነኝ ዋጋህም እጅግ ታላቅ ነው እያለ ሁሉ ያጸናው ነበረ ምዕራፍ 17 ላይ ምና ኦሪት ዘፍጥረት ከ11 ጀምሮ አንብቡት በቃ አብርሃም ታሪክ ነው እንግዲህ የዚህ ሁሉ ታሪክ መነሻ እዚህ ጋር አብርሃም ታሪክ ነው ማለት ነው ኦሪት ዘፍጥረት ምዕራፍ 11 እና ምዕራፍ 17 ላይ ምን ይለናል አብርሃም የ99 ዓመት ልጅ ሆነ እግዚአብሔርም ለአብርሃም ተገለጠለት አለው እኔ እግዚአብሔር ሁሉን የሚይዝ በፊቴ ሂድ ፍጹምም ሁን ኪዳኔንም በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ አብርሃምም ወደቀ በግንባሩም ሰገደ እግዚአብሔርን ተናገረው እንዲህ ሲል እነሆ ኪዳኔ ከአንተ ጋር ነው ለብዙ አሕዛብም አባት ትሆናለህ ከዛሬም ወዲህ ስምህ አብርሃም ተብሎ አይጸራ ነገር ግን ስምህ አብርሃም ነው ለብዙ አሕዛብ አባት አቆምሃለሁና እጅግም አበዛሃለሁ ለአሕዛብም አባት አደረግሃለሁ ነገሥታትም ከአንተ ይወጣሉ ኪዳኔንም አጸናለሁ በእኔና በአንተ መካከል ከዘርህም ጋር ከአንተ በኋላ በትውልዳቸው ለዘላለም ኪዳን ለአንተ አምላክ ሆን ዘንድ ለዘርህም ከአንተ በኋላ የስደትህንም ምድር ለአንተ ሰጣለሁ ለዘርህም ከአንተ በኋላ የከናንን ምድር ሁሉ ለዘላለም ግዛት አምላክም ሆናቸዋለሁ እግዚአብሔርም አብርሃምን አለው አንተ ደግሞ ኪዳኔን ትጠብቃለህ አንተ ዘርህም ከአንተ በኋላ በትውልዳቸው ይህ ነው የምትጠብቁት ኪዳኔ በእኔና በላነት መካከል በዘርህም መካከል ካነተ በኋላ ከላነት ወንድ ሁሉ ይገዘር የቁልፈታችሁንም ስጋ ትገዝራላችሁ ምልክትም ይሆናል በላንትና በእኔ መካከል ላለው ኪዳን ህፃኑ የስምንት ቀን ልጅ ይገዘር ወንዱ ሁሉ በትውልዳችሁ በቤት የተወለደ ይገዘር በብርም ከእንግዳስ የተገዛ ሁሉ ከዘራችሁ አይደለ በቤት የተወለደ በብርም የተገዛ ሁሉ ፈጽሞ ይገዘር ኪዳኔም በስጋችሁ ይሆናል ለዘላለም ኪዳን ያልተገዘረው ወንድ ሁሉ ቆላፍነቱ የተገዘረ ያልሆነ ያች ነፍስ ከወገኖቿ አትጠፋለች ኪዳኔን አፍርሳለችና እግዚአብሔርም አብርሃምን አለው ለሳራይ ለምሽቱ ስሟን ሳራይ ብለህ አትጥራ ስሟ ሳራ ነው እንጂ እባርካትማለሁ ደግሞ ከእርሷ ልጅ እሰጥሃለሁ እባርካትማለሁ ለአሕዛብም ትሆናለች የአሕዛብ ነገሥታት ከእርሷ ይወጣሉ አብርሃምም በፊቱ ወደቀ ሳቀም በልቡም አለ በውኑ ልጅ ይሆንለታልን 100 ዓመት ለሆነው ሳራ ስትወልዳለችን እርሷ የ90 ዓመት አብርሃምም እግዚአብሔርን አለው እስማኤልን በፊትህ ብታኖርልኝ በወደድሁ እግዚአብሔር አለ በእውነት ሳራ ምሽት ወንድ ልጅ ትወልደልሃለች ስሙንም ይስሐቅ ብለህ ትጠራዋለህ ኪዳኔንም አጸናታለሁ ለዘላለም ኪዳን ለዘሩ ከእርሱ በኋላ ስለ እስማኤልም ተለመንሁ እነሆ እባርከዋለሁ ፍሬያም አደርገዋለሁ እጅግም አበዛዋለሁ 12 አለቃ ይወልዳል ለታላቅ ሕዝብም አደረገዋለሁ ኪዳኔን ግን ከይስሐቅ ጋር አጸናዋለሁ ሳራ ከምትወልድልህ በዚያ ወራት በሚመጣው ዓመት ነገሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ተወጣ አብርሃምም እስማኤልን ልጁን ወሰደ በቤቱም የተወለዱትን ሁሉ በብሩም የገዛቸውን ሁሉ ወንዶችን ሁሉ ከአብርሃም የተሰዎች የቁልፈታቸውንም ስጋ ገዘሩ የዚያን ጊዜ በዚያው ቀን እግዚአብሔር እንዳለው አብርሃምም የ99 ዓመት ልጅ ነበረ የቆላፍነቱ ስጋ በተገዘረ ጊዜ እዚህ ጋር የተገዘረው በ99 ዓመቱ አባታችን አብርሃም እስማኤልም ልጁ የ13 ዓመት ልጅ ነበር የቆላፍነቱ ስጋ በተገዘረ ጊዜ በዚያው ቀን አብርሃም ተገዘረ እስማኤልም ልጁ የቤቱም ሰዎች ሁሉ በቤት የተወለዱት በብርም ከንግዶች የተገዙት ከእርሱ ጋር ተገዘሩ እግዚአብሔርም ተገለጠለት በመመሪያ አጸድ እርሱ በድንኳኑ ደጅ ተቀምጦ ነበረ ቀኑ በተኩሰ ጊዜ አይኑንም አነሳና አየ እንሆም ሶስት ሰዎች ወደ እሱ ቀርበው የዛሬቱ ታምር ያነበብናት ይች ነች እግዚአብሔርም ተገለጠለት በመመሪያ አጸድ እርሱ በድንኳኑ ደጅ ተቀምጦ ነበረ ቀኑ በተኮሰ ጊዜ አይኑንም አነሳና አየ እንሆም ሶስት ሰዎች ወደ እርሱ ቀርበው አያቸውም ጊዜ ከድንኳኑ ደጅ ሊቀበላቸው ሮጠ ወደ ምድርም ሰገደ አለ አቤቱ በፊትህስ ሞገስ አግኝቼ እንደሆኑ እለምንሃለሁ ባሪያህን አትለፈኝ ጥቂት ውሃ ይምጣላችሁ እግራችሁንም ታሰቡ ከዚህ ዛፍም በታች ረፉ ቁራሽ እንጀራም ላመጣላችሁ ልባችሁንም ደግፉ ከዚያ ወዲያም ታልፋላችሁ ስለዚህ ወደ ባሪያችሁ መጥታችኋልና አሉትም እንዳልህ አድርግ አብርሃምም ወደ ድንኳን ፈጥኖ ገባ ወደ ሳራ አላት ፈጥነሽ ሶስት መስፈሪያ ዶቄት ለውሽ የሳሳ እንጀራም ጋግር አብርሃምም ወደ ራሙ ሮጠ ታናሽ ጥጃም እጅግ የሰባ ወሰደ ለብላቴናውም ሰጠው
ያበጀው ዘንድም አስቸኮለው ርጎና ወተትም አመጣ የሰራውንም ጥጃ በፊታቸው አኖረው እርሱም በፊታቸው ቁሞ ነበር በዛፉ ታች ራሳቸው የሚበሉ ነበሩ አሉትም ሳራ ምሽትህ ወዴት ናት አለም ኖሃ ትርሷ በድንኳን ውስጥ አለውም እኔ ወደ አንተ መለሳለሁ የዛሬ ዓመት ሲሆን ለሳራም ለምሽትህ እንሆ ልጅ ይሆንላታል ሳራም ይህንን ሰማች እርሷ በድንኳኑ ደጅ ሳለች በኋላው አብርሃምና ሳራም ፈጽመው አርጅተው ነበሩ በድሜያቸው ሸምግለው ከሳራም ተቆርጦ ነበረ በሴቶች የሚሆነው ነገር ሳራም በልቧ ሳቀች እንዲህ ስትል በሆኑ ፍትወት ይሆንልኛል ካረጀው በኋላ ጌታዬ ፈጽሞ ሸመገለ እግዚአብሔርም አብርሃምን አለው ለምን ሳቀች ሳራ እንዲህ ስትል በሆኑ እኔ የሆነ ትወልዳለሁ ካረጀው በኋላ በሆኑ ለእግዚአብሔር የሚሳነው ነገር አለን ባሉ ዘመን ወደ አንተ መለሳለሁ የዛሬ ዓመት ሲሆን ለሳራም ልጅ ይሆንላታል ሳራም ካደች እንዲህ ስትል አልሳቁ ስለፈራች እርሱም አለ አይደለም ሳቅሽ እንጂ ሰዎችም ከዚያ ተነሱ ወደ ሰዶምም አቀኑ አብርሃምም ከርሳቸው ጋራ ሊሸኛቸው ሄደ እግዚአብሔርም አለ እኔ የማደርገውን ከአብርሃም ሰውራለሁ አብርሃም ለታላቅ ሕዝብ ለብርቱም ይሆን ዘንድ አለውና የምድርም አሕዛብ ሁሉ በርሱ ይባረካሉ እኔ እርሱን አውቃለሁና ልጆቹን እንዲያዝ ቤቱንም ከርሱ በኋላ እግዚአብሔርን መንገድ ይጠብቁ ዘንድ ጽድቅንና ፍርድንም ያደርጉ ዘንድ እግዚአብሔር በአብርሃም ላይ ከርሱ ጋር የተናገረውን ነገር ሁሉ ያመጣ ዘንድ እግዚአብሔርም አለ የሶዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና ስለዚህ ወልጄ ያለሁ ወደ እኔ እንደመጣች ጩኸቷ ፈጽመው ያደረጉ እንደሆነ እንዲሁም ባይሆን ላውቀው ሰዎችም ከዚያ ፊታቸውን አቀኑ ወደ ሶዶምም ሄዱ አብርሃም ግን ገና በእግዚአብሔር ፊት ቁሞ ነበረ አብርሃምም ቀረበ አለ ጻድቁን ከኃጢአተኛ ጋር ታጠፋለህን በአገሪቱ 50 ጻድቅ ቢገኝ በሆኑ ሁሉን ታጠፋለህን አገሪቱንስ አትምርምን ስለ 50 ጻድቅ በርሷ ስለሚገኝ እንደዚህ ያለ አድራጎት ካንተ ራቅ ጻድቁን ከኃጢአተኛ ጋር ትገድድ ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን እግዚአብሔርም አለ በሶዶም 50 ጻድቅ ባገኝ በአገሪቱ ውስጥ አገሪቱን ሁሉ ስለ እርሳቸው ምራለሁ አብርሃምም መለሰ አለ እነሆ አንድ ጊዜ ጀመሩ ከጌታዬ ጋር አናገር ዘንድ እኔ መሬት አመድም ሲሆን ከአምሳው ጻድቅ አምስት ቢጎድል አገሪቱን ሁሉ ስለ አምስቱ ታጠፋለህ አለም አላጠፋትም ከዚያ 45 ተባገኝ ደግሞ ተናገሩ እንዲህም አለ ምናልባት 40 ከዚህ ይገኛሉ አለም ስለ 40 ጻድቅ አላጠፋትም አለም ጌታዬ አይቆጣኝ ብናገር ምናልባት ከዚያ 30 ይገኛሉ አለም አላደረግም ከዚያ 30 ባገኝ አለም እነሆ አንድ ጊዜ የጀመሩ ከጌታዬ ጋር አናገር ዘንድ ምናልባት ከዚያ ሕያው ይገኛሉ አለም አላጠፋትም ስለ ሕያው አለም ጌታዬ አይቆጣኝ ደግሞ አንድ ጊዜ ብናገር ምናልባት ከዚያ 10 ይገኛሉ አለም ስለ 10 አላጠፋትም እግዚአብሔርም ሄደ ነገሩን ከአብርሃም ጋር በፈጸመ ጊዜ አብርሃምም ወደ ስፍራው ተመለሰ ምዕራፍ 19 ሁለቱም መልእክተኞች ወደ ሶዶም መጡ በመሸ ጊዜ ሎጥም ተቀምጦ ነበር በሶዶም ደጅ ሎጥም ባያቸው ጊዜ ተነስቶ ተገናኛቸው በፊቱም ወደ ምድር ሰገደ አላቸው እለምናችኋለሁ ጌቶቼ ሆይ ወደ ባሪያችሁ የታቀንታችሁ ሂዱ ከዚያም ደሩ እግራችሁን ታጠቡ ነገ ማልዳችሁም መንገዳችሁን ትሄዳላችሁ አሉትም አይሆንም በአደባባዩ እናድራለን እንጂ እጅግም ነዘነዛቸው ወደ እርሱም ተጋደሙ ወደ ቤቱም ገቡ ራት ማደረገላቸው ቂጣ እንጀራ ጋገረ በሉ ገናም ሳይተኙ የአገሪቱ ሰዎች የሶዶም ሰዎች ቤቱን ከበቡት ከብላቴ ነው ጀምሮ እስከ ሽማግሌው ድረስ ህዝብ ሁሉ ከስፍራቸው ሁሉ ሎጥንም ጸሩት አሉት እንዲያ ሰዎች የታሉ ወደ ቤት በሌት የገቡት ወደኛ ወጣቸው እናውቃቸው ዘንድ ሎጥም ወደ እርሳቸው ወደ ደጅ ወጣ ደጅን በስኳራው ዘግቶ አለም አይሆንም ወንድሞቼ ሆይ ይህን ክፉ ነገር አታድርጉ ነው ሁለት ሴቶች ልጆች አሉኝ ወንድ የማያውቁ እርሳቸው ላውጣላችሁ እንደወደዳችሁ ማድርጓቸው ለሌሎች ሁለት ሰዎች ግን በክፉ አትንኳቸው ስለዚህ ከቤቴ ጽላበታች ገብቷልና
አሉት ምራቅ ወዲያ ደግሞም አሉ ይሄ አንዱ መጣ በእኛ መካከል ሊቀመጥ ዳኛም ይሁን ዘንድ ይወዳል አሁን ባንተ ክፉ እናደርግብሃለን ከርሳቸው የሚመጥ ሎጥንም እጅግ አጋፉ ደጃፉንም ለመስበር ቀረው ሁለቱም ሰዎች እጃቸውን ሰደው ሎጥን ወደርሳቸው ወደ ቤት አገቡት ደጁንም ዘጉ ሰዎችንም በቤቱ ደጅ የነበሩትን አሳወራቸው ከታናሻቸው ጀምሮ እስከ ታላቃቸው ድረስ ደጁንም ያገኙ ዘንድ ደከሙ ሁለቱም ሰዎች ሎጥን አሉት ከዚህ ማን አለ ከሌ ሌላ አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ባገሪት ያለውን ሁሉ ከዚህ ስፍራ አውጣቸው እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ታላቅ ሆኗልና እርሱም ሰደደን እናጠፋው ዘንድ ሎጥም ወጣ ለአማቾቹም ልጆቹን ለሚያገቡት ነገራቸው አላቸው ተነሱ በዚህ ስፍራ ውጡ እግዚአብሔር ይችን አገር ያጠፋልና ለአማቾቹም የሚያፌዝባቸው መሰላቸው ነገም በተከፈተ ጊዜ መላእክት ሎጥን ያስቸኩሉት ነበሩ እንዲህ ሲሉ ተነሳ ምሽቱን ውሰድ ሁለቱንም ሴቶች ልጆች ከዚህ ያሉትን በአገሪቱ ኃጢአት እንዳይጠፉ እርሱም በዘገየ ጊዜ ሊያሰዎች እጁን ያዙት የምሽቱንም እጅ የሁለቱንም የልጆቹን እጅ ያውም እግዚአብሔር ስላዘነለት አወጡትም ከአገሪቱ ወደ ሜዳም አስቀመጡት ወደ ሜዳም ከወጧቸው በኋላ አለው ራስን አድን ወደ ኋላ አትይ በዚህ ዙሪያ ሁሉም አትቁም ወደ ተራራ ራስን አድን እንዳጠፋ ሎጥም አላቸው ጌታዬ ሆይ ለምንሃለሁ እነሆ ባሪያ በፊትህ ሞገስን አግኝቷልና ከእኔ ጋር ያደረካትን ምሕረትን አብዝተሃልና ነፍሴን ታድን ዘንድ ወደ ተራራም ሂጅ ሄድን ዘንድ አልችልም ክፉ እንዳያገኘኝ እንዳልሞትም እነሆ ይህች አገር ቅርብ ናት ወደ እርሷ ሸሽቼ ሄድ ዘንድ እርሷም ታናሽ ናት አምልጬ ወደ እርሷ ልሂድ እርሷ ታናሽ አይደላትምን ነፍሴም ትድናለች አሎ እነሆ ተለመንሁ በዚህ ነገር ደግሞ የተናገራትን አገር እንዳልገለብጥ ፍጠን ወደዚያም ሂደዳ ምንም አደርግ ዘንድ አልችልምና እዚያ እስክደርሱ ድረስ ስለዚህ የዚያች መንደር ስም ዙዋር ተባለ ፀሐይ በምድር ላይ ወጣች ሎጥም ወደ ዙዋር ገባ እግዚአብሔርም በሶዶምና በገሞራ ላይ እሳትና ዲን አዘነመ ከእግዚአብሔር ዘንድ ከሰማይ ለዚያንም ከተሞች ገለባበጠ በዙሪያ ያለውንም አገር ሁሉ በከተሞቹም የሚኖሩን ሁሉ የምድሩንም በቋያ የሎጥም ምሽት ወደኋላ አየች የጫምድም ሆነች አብርሃምም በነገው ማለደ በእግዚአብሔር ፊት ቁሞ ወደነበረበት ስፍራ ወደ ገሞራም አየ ወደዚያች አገር ምድር ሁሉ ተመለከተም ኖዋም የአገሪቱ ጢስ እንደ እቶን ጢስ ሲነሳ አየ እግዚአብሔርም ለዚያን ከተሞች ባጠፋ ጊዜ አብርሃምን አሰቡ ከጥፋቱም መካከል ሎጥን አዳኑ ሎጥ ተቀምጦበት የነበረውን አገር ባጠፋ ጊዜ ሎጥም ከዙዋር ወጣ በተራራም ተቀመጠ ሁለቱ ሴቶቹ ልጆቹ ከእርሱ ጋር በዙዋር ይቀመጥ ዘንድ ፈርቷልና ዋሻም ተቀመጠ እርሱ ከሁለት ከሴቶች ልጆቹ ጋር የአብርሃም ታሪክ አባታችን እጅግ ብዙ ነው እንግዲህ ብዙ ነገር ስለሚያብራራ ስለ ዘሩም ስለ አብርሃምም ስለ ስላሴዎችም ስለ ኢትዮጵያም ስለ ሆነው ሁሉ አሁንም ስለሚሆነው ክብረ ነገስትን እናነብላችሁ ዘንድ ወደድን ለዛሬ ግን የአብርሃም ስላሴ ለመዘከር ያለ ከአብርሃም ታሪክችን ያለ ካነበብን አብርሃም ስሙ ከአብርሃም ወደ አብርሃም እንደተለወጠ እግዚአብሔር ቃል ኪዳን እንደገባለት እንዳከበረው በቤቱም እንደተመገበለት ይህን ሁሉ ካነበብን ላይቀር እንግዲህ አባታችን የአብርሃም የሳራይም ፍቅርና በረከት ይደርብን ታምራቸው ረዴታቸው ይደረግልን ቅድስ ስላሴዎች ከበደላችን ሁሉ ያጽዱን ይማሩን የእኛንም ቤት ተገኝተው ያሙቁልን በእኛም ቤት ተገኝተው ይባረኩልን አሜን በደላችንም ሁሉ ይቅር ይበለን አሜን አቡነ ዘበሰማያት እያለን በሰይፈ ስላሴ በመልካ ስላሴ እንማጸናቸው አሜን ልቦናችንን ለጸሎት ይክፈቱልን አሜን ስላሴዎች አይልዩን ይባርኩን አሜን ቅድስት ስላሴ ተብሎ በእናት የሚጠሩ አንድም ሁሉን በመፍጠራቸው እናት ናቸው እና ለፍጥረት ሁሉ አንድም በሐዘናቸው በፍቅራቸው ነው እናት ልጇን ምንም ያህል ቢያስቀይማት እንደምትችለው ስላሴዎችም እኛ ሁላችንን ከነደፋችን ችለው እስከ ዛሬ አኑረውናልና አሁንም ይምሩን ዘንድ እንጸልይላቸው ይሰሙናል አሜን ይማሩ እና እንግዲህ እንዳልን ዘር ምንድን ነው ስለ ዘር ካነሳ ነው ያቀር አሁን የአብርሃም ዘር እና የሌላው ዘር እዚያ ጋር የነበሩት ጣዖት አምላኪዎች እኩል ዘር አይደሉም አብርሃም ከደግነቱ የተነሳ ዛሬ ሶዶምና ገሞራ ላጠፋት ነው ሲባል ማርልኝ እንደው ሰምታችኋል እንደው አረባ ቅዱስ ሰው ብታገኝ ስለ አረባው ንጹሃን ብላት ምራችሁ እንዴት ንጹሃንና ኃጢአተኞችን አንድ ላይ ቀላቅለት አጠፋል አንተ የፍርድ አምላክ በቅን ፍረድ እንጂ ብሎ ለመኑ አርባማ ባገኝ በማርኳቸው እሺ እንደው አምስት ቢጎድል ስለ አምስቱ ልታጠፋቸው ሰላሳ አምስትን ባገኝ ምራችኋል አላጠፋቸው ሀያ መኖር አለባቸው ሀያ ጻድቅ እሺ ስለ ሀያው ጻድቅ ብላት ምራችሁ ሀያ ቢኖር በማርኳቸው እሺ አስር ይኖራል አምላክ እንደሆነ ትቢያ ሲሆን አፈልሶን ከአንተ ጋር መነጋገር ከጀመርኩ ላይ ቀር አስር ንጹህ ብታገኝ ስለ አስሩ ንጹሃን ብለህ ሌላውን ሀጣናት ምር እንዴት አስሩ ንጹሃን አብረት አጠፋል አስርም ባገኝ በማርኳቸዋል አስር እንኳን አልተገኘም በዛ ዘመን
በዚያ አንድ ነው ያልተገኙ ሎጥና ቤተሰቡ ብቻ ሎጥና ተነነሽ ልጆቹ ሊማሩ ብለው እንጂ ሎጥ ብቻ ነው አብርሃም ወንድሜ ተገኘ ዘር ነው ተመልከቱ አብርሃም እንግዳ ተቀባይነቱን አንብበናል ሎጥ በዛች በኃጢአት ምድር በሰዶምና በጎሞራው ነው ሳይንግሎችን በአደባባይ ይደፍሯቸዋል ግብረ ሰዶም ነው የሰዶምና የጎሞራ ሳ ያዩትን ይደፍራሉ ማንም እዛ ሄዶ ያልተደፈረ የለምና እንደዚህ መላእክት ሲሆን ሰው መስሎት ግን እንግዶች እንደሆኑ ስለሚያውቅ እንዳይደፈሩ እንዳይደበደቡ እንዳይገደሉ ሁሉ ሮጦ ሄዶ በአደባባይ ነው ያገኛቸው ባካችሁ ወደ ቤት ይግቡ ብሎ ለመናቸው እሺ ብሎ ገቡለት ቤቱን ተሰብስበው አጥሩን አፈራረሱ ነቃቀሉ ናውጣ አምጣ ቤት የገቡትን ፈልገው እኮ ነው እነሱ ሰይጣን አድሮባቸው ሴቶች ልጆች ሲመሰሉ እነዚህ እንግዶች ናቸው ክፉ እንዳይሆንባቸው በቤት የተጠለሉ አላትንኳቸው ይህ ራሱ መጻተኛ መጤ አሁን መጥቶ ጥራሽ በእኛ ላይ ልፍረድ ይላል በለው ብሎ ቤቱን ሲያፈራረሱ መላእክት ወጡ አጠፉ አተራመሷቸው እንግዲህ ሙሉ ከተማዋን ሊያጠፉ ሲሉ ይህች ደግ ዘር ነች ገባችሁ አይደል ደግ ነው ለሰዎች በጎ አስባልና አወጡት ሎጥን እንግዲህ ሰፊ ነው ታሪኩ ክብረ ነገስትን እናነብላችኋለን ለእግዚአብሔር ፈቃድ ብዙ ነገር የሚያብራራ ነው ለዛሬ ግን የደግነ የደጎች ዘር ነው የደጋጎቹ ዘር ነው የና አብርሃም ዘር ነው መጥምቀ መለኮት ቅዱስ ዮሐንስ ምን አለ ፈሪሳውያን የአብርሃም ልጆች ነን ብላችሁ አትመኩ እግዚአብሔር አምላክ ቢፈቅድ ከነዚህ ደንጌዎች ለአብርሃም ልጆች እንዲያስነሳ ይቻላልና ብሏል አይደል እኛኮ ደንጌዎች ነን የአብርሃም ልጆች መሆን እንችላለን ብዙአን በዘር አሁን ስለ ዘረኛ ነው እግዚአብሔር ለያለው ነው ለዚህ ነው ተመልከቱ የአብርሃም ዘር ደግ ዘር ነው ስለዚህ የአብርሃም ዘር የአብርሃም ዘር ነው የአብርሃም ዘር የደጋጎች አባቶቻችን ዘር ነውና ከአብርሃም ዘር ነው ከቃየል ዘር አንሁን ከቃየል ልጆች ከሰዶምና ከገሞራዎች አንሁን አጥፋው ግደለው ስበረው አቃጥለው ከሚሉት አንሁን ማረን እያለ ከማራቸው ከሚሉት አንሁን እንግዳ ለመቀበል ከሚፋጠሙት አንሁን ምድርን ለመንከባከብ አዳም የተፈጠረው ምድርን ይንከባከባል የተሻለ ቦታ ያደርጋት ዘንድ ነው ሰውን ይጨቁም ይዘርፍ ይገድል አሁን እንደምናየው አይነት ዓለምን ያደርጋል ነበርም ስለዚህ አሁን እናየው ጥፋት ሁሉ ወንድም ወንድሙ ላይ መነሳቱ መንግስታቱ የሚሰሩትን ዓለም ያለችበትን ከፋት ጥፋት ተጸይፈን እኛ የአብርሃም ዘር ነን ደግነትን እንሻ ስላሴዎችንም ለእመቤቴንም ለምን እኛ ደግሞ እግዚአብሔር አድሩን እና አብርሃም በዚያ በጨለማ ዘመን ነው እንዲሆን እንግዲህ አስቡ እኛ እኮ ጌታችን ተወልዶ በመስቀል አብርቶ በማከራ ምድር ለወላችን ከሰማይ ዝቅ ከምድር ከፍ ብሎ ተሰቅሎ ሁሉን ተናግሮ ሁሉን አሳይቶን ጨርሷልና አሁን ብትገደሉም ስለ ስሜ ነው ብሎናል ብዙ አይነት መጽናናትን አጽናንቶናል እኛ ብዙ አይነት ቃል ኪዳን ተቀብለናል እኛም አልታወቀንም ስለዚህ የደጋጎቹን አባቶችን እና አብርሃምን ታሪክ ያነበብን የነርሱን ምግባር አድርገን የነርሱን ሃይማኖት ገንዘባችን አድርገን አስተውለን ባንዲት በጸናች በቀናች ሃይማኖት ተሰብስበን የአብርሃም ዘሮችን እንብለን እንግዳን እየተቀበልን አንድ አክፉ እንግደለው ወይ እንዝረፈው ወይ እንበጥጥ ወይ እንሳደብ ወይ አንድ ነገር ክፉ ነገር እናድርግ ባለን ጊዜ ዲያብሎስ መጣ አይ እኛኮ የአብርሃም ዘሮች ነን እኛኮ ኢትዮጵያውያን ነን እኛኮ የመልከ ጼዴቅ ልጆች ነን እኛኮ የጌታችን የመድኃኒታችን ኢየሱስ ክርስቶስ በደሙ የተዋጀ ልጆች ነን እኛኮ የሐዋርያት ልጆች ነን የእመቤታችን እኮ የቅድስት ድንግል ማርያም የንጽሕተ ንጹሐን ልጆች ነን ብለን ክፉን አስወግደን በአንድነት እንደ አብርሃም ነን የአብርሃም ሲሳይ ለሁላችን ይሁንልን የአብርሃም ቤት የጎበኙ ቅድስት ስላሴዎች ፈጣሪያችን እኛንም ይጎበኙን አሜን ስላሴ አመስግ